ብዙዎች ከመሬትና ከቤቶች ግንባታ ጋር በተያያዘ ሕገወጥ የሚባለው ቤት የቱ ነው? የነዋሪዎችስ መብት ምን ድረስ ነው የሚል ጥያቄ ያነሳሉ። በዚህ ጉዳይ ላይ ሕጋዊ መዛግብትን አገላብጠን ልታውቁት ይገባል ያለውን መረጃ ይዘን መጥተናል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ ሕገ መንግሥት የገጠርም ሆነ የከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የህዝብና የመንግስት ብቻ ነው ይላል። መሬት መሸጥም መለወጥም አይቻልም። በኢትዮጵያ ህግ መሰረትም አንድ ቤት ህገወጥ ነው የሚባለው ያለ መንግስት ምሪት በዘፈቀደ በተያዘ መሬት ላይ የተሰራ ከሆነ ነው። ይህም በተለምዶ የጨረቃ ቤት ይባላል። መንግስትም እነዚህ ቤቶች ላይ ወዲያውኑ እርምጃ የመውሰድ ስልጣን አለው። ነገር ግን መንግስት እርምጃ ሳይወስድ ቆይቶ ቤቱ በመንግስት ተመዝግቦ ግብር ሲከፈልበት ከቆየ በከፊል ህጋዊ፣ በከፊል ህግ ያላሟላ ወይም ድብልቅ እንደሚባል የህግ ባለሙያዎች ያስረዳሉ። ከዚያም መብራትና ውሃ ሲገባለት፣ የስልክ መስመር ሲዘረጋለትና ህጋዊ በማድረግ ሂደት ውስጥ ካርታ ሲሰጠው ደግሞ ሙሉ በሙሉ ህጋዊ ይሆናል። ካርታው በመሰራት ላይ ያለና የካዳስተር ቁጥር የተሰጠው ነገር ግን የይዞታ ማረጋገጫ ካርታ ያልተሰጠው በከፊል ብቻ ሳይሆን ህጋዊ ለመሆን ብዙ ነገር ያሟላ ቤት ይባላል። እዚህ ጋር አንድ ጥያቄ ይነሳል። ታዲያ መንግስት የማፍረስ ስልጣን ያለው የትኛውን ቤት ነው የሚል ጥያቄ ነው የሚያስነሳው። እንደ ህግ ባለሙያዎች ከሆነ መንግስት ህገወጥ ብሎ ማፍረስ የሚችለው ያለ መንግስት ምሪት በዘፈቀደ በተያዙ መሬቶች ላይ የተሰሩ ብዙም ያልቆዩና ህጋዊ ሂደት ውስጥ ያልገቡ ቤቶችን ነው። መንግስት ዝም ብሎ ከቆየ በኋላ ድንገት ተነስቶ ቤቶቹን ማፍረስና ውጡ የማለት ህጋዊ መሰረት እንደሌለውም ባለሙያዎቹ ያስረዳሉ። ምንም ያላሟላ ቀበሌም ያልመዘገበው ካርታም የሌለው የቤት ቁጥር ያልተሰጠው አዲስ ቤት ቢሆን እንኳን ለማፍረስ ህጋዊ ሂደት አለው ይላሉ የህግ ባለሙያዎች። የመጀመሪያው ሂደት ራሳቸው ባለቤቶቹ እንዲያፈርሱት ጊዜ መስጠት ነው። በተሰጠው ጊዜ ውስጥ ማፍረስ ካልቻሉ በመንግስት ወጪ እንዲፈርስ ይደረጋል። የፈረሰውም ንብረት መንግስት ጋር ይቀመጣል። የፈረሰው ንብረት መንግስት ጋር ቢቀመጥም ንብረትነቱ ግን የባለቤቶቹ ነው። ስለዚህም ቤቱን ለማፍረስ የወጣውን የመንግስትን የጉልበት ኪሳራ ከፍለው ንብረቱን አስለቅቀው መውሰድ ይችላሉ ማለት ነው። አሁን እየታየው ባለው የቤቶች ፈረሳ ህግ ያሟላል የተባለውንም ጭምር ማፍረስና የፈራረሰውንም መውሰድ አትችሉም ብሎ መከልከል በስፋት እየታየ ነው የሚሉት የህግ ባለሙያዎቹ ይህ ትልቅ ስህተትና የሰብአዊ መብት ጥሰት ነው ሲሉ ያስረዳሉ። ህጋዊ ሰነድ ያላቸው ቤቶችን ለማፍረስ ምትክ ቦታ ማዘጋጀት ግዴታ እንደሆነም ህጉ ያዛል። ህጋዊ ሰነድ ያላቸው ቤቶች መንግስት መዝግቧቸዋል ማለት ነው። በመመዝገቡ ምክንያት መንግስት ኃላፊነት መውሰድ ይኖርበታል ማለት ነው። ቤቱ ህገወጥ ከሆነ ደግሞ መጀመሪያውኑ ማስፈረስና ማስቆም ሲገባው ህጋዊ አድርጎ መዝግቦ ቆይቶ ብድግ ብሎ ማፍረስ ተገቢ አይደለም ይላሉ የህግ ባለሙያዎቹ። በመሆኑም እነዚህን ቤቶች ወደ ህጋዊ መንገድ ማምጣት ካልሆነ ደግሞ ካሳ ሰጥቶ አሊያም እንደ ኮንዶሚኒየም ያሉ የመንግስት ቤቶችን በመስጠት መስተናገድ እንዳለባቸው ይገልጻሉ። ተበዳዮቹ ቅድመ ማስጠንቀቂያ ከተሰጣቸው ቀድመው በፍርድ ቤት ክስ መስርተው ፈረሳው እንዳይካሄድ አሳግደው መከራከር እንደሚችሉም የህግ ባለሙያዎቹ ተናግረዋል። አሁን ላይ በሌሊትና በድንገት እየሄዱ የሚያፈርሱት ተበዳዮች ይህንን መብታቸውን እንዳይጠቀሙ ለማድረግ ይመስላል። በዚህ መንገድ ቢፈርስም ግን ተበዳዮች አሁንም መፍትሄ የመጠየቅ መብት እንዳላቸው ነው የህግ ባለሙያዎቹ የሚጠቁሙት። በህዝብ እንባ ጠባቂ ተቋም፣ በሰብአዊ መብቶች ኮሚሽን እንዲሁም በፓርላማ በተቋቋሙ ህጋዊ አካላት አማካኝነት ጉዳዩ እንዲጣራላቸው የመጠየቅ መብትም አላቸው። ከገጠር መሬቶች ጋር በተያያዘ ደግሞ የመሬት ሽያጭና ግዢ የሚያከናውኑ ሰዎችን እስከ 5 ዓመት በእስር የሚያስቀጣ አዋጅ ከሰሞኑ በፓርላማ መጽደቁ ይታወሳል። በኢትዮጵያ ህገ መንግስት መሰረት መሬት የማይሸጥ የማይለወጥ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የጋራ ንብረት ነው። ህገ መንግስቱ የገጠርም ሆነ የከተማ መሬት የባለቤትነት መብትን የሰጠው ለመንግስትና ለህዝብ ነው። አዲስ በጸደቀው የገጠር መሬት አዋጅ የግል የወል ወይም የመንግስት ይዞታን በህገወጥ መንገድ የወረረ ማንኛውም ሰው
ከአንድ ዓመት እስከ አምስት ዓመት በሚደርስ ጽኑ እስራት አሊያም ከ30 ሺህ እስከ 100 ሺህ ብር ቅጣት ሊጣልበት እንደሚችል ተደንግጓል። በእነዚህ ይዞታዎች ላይ ጉዳት አድርሶ የተገኘ ማንኛውም ሰው ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት ወይም ከ50 ሺህ ብር እስከ 150 ሺህ ብር እንደሚቀጣም በአዋጁ ላይ ተቀምጧል። ባልተፈቀደ ቦታ ላይ ማንኛውንም ግንባታ የሰራ ወይም እንዲሰራ የፈቀደ ሰው ደግሞ በአዲሱ የገጠር መሬት አዋጅ መሰረት ከአንድ ዓመት እስከ 3 ዓመት በሚደርስ እስራት አሊያም ከ25 ሺህ እስከ 50 ሺህ ብር እንደሚቀጣ ተደንግጓል። እነዚህ ቅጣቶች ከመሬት አጠቃቀም እቅድ ውጭ ይዞታውን ጥቅም ላይ አውሎ የተገኘ ሰው ላይ በተመሳሳይ መልኩ ተግባራዊ የሚደረጉ ይሆናል። ሐሰተኛ የመሬት ይዞታ ማስረጃ ያቀረበ ባለይዞታ እንዲሁም ደግሞ ማስረጃ የሰወረ ወይም የተሳሳተ ማስረጃ የሰጠ ባለሙያ ላይ የሚጣለው እስራትም ከላይ እንዳሉት የሕግ ጥሰቶች ተመሳሳይ ቢሆንም የገንዘብ ቅጣቱ መነሻ ግን ወደ 20 ሺህ ብር ዝቅ ማለቱ ተገልጿል። በሌላ በኩል ደግሞ ከብሔራዊ መታወቂያ ጋር በተያያዘ አስገዳጅ አሰራር መጀመሩን ሰምተናል። መታወቂያውን አለማውጣት የማይቻልበት አሰራርም በቅርቡ ይፋ ይደረጋል። ብሔራዊ የዲጂታል መታወቂያ የተዘበራረቀ የፋይናንስ ስርዓት መረጃን ማስቀረት የሚቻልበት የግብር ስወራና ወንብድናን ስርዓት የሚያስይዝ በሀገር ደህንነትና በወሳኝ ኩነቶች ምዝገባ ዘንድም ብዙ አሰራሮችን እንደሚቀይር ይጠበቃል። አብዛኛው ሰው ይህንን የዲጂታል መታወቂያ ማሳየት እየቻልኩ ለምን የቀበሌ መታወቂያ አላገኝም? ያላገባ ወይም የልደት ማስረጃ ሰነድና ሌላውንም ለማውጣት አልቻልኩም ብሎ በተደጋጋሚ ይጠይቃል። የኢትዮጵያ ብሔራዊ የዲጂታል መታወቂያ ፕሮጀክት ዋና ዳይሬክተር አቶ ዮዳሄ ዘሚካኤል ዲጂታል መታወቂያ ይዘው ለምን የልደት ሰርተፊኬት ወይንም ያላገባ ማስረጃ አትሰጡኝም ለሚሉ ትንሽ ታገሱም ብለዋል። ከሁሉም ክልሎችና ማዘጋጃ ቤቶች ጋር እስኪተሳሰር ጊዜ ቢጠይቅም ወደፊት ግን የሚቀር አይደለም ሲሉም አክለዋል። ድሬዳዋን ጨምሮ በአንዳንድ ከተሞች ላይ የተጀመሩ የሙከራ ስራዎች ቢኖሩም የትም ቦታ ሄደው የከተማ አገልግሎት ከዲጂታል የብሔራዊ መታወቂያ ጋር ተሳስሮ ለምን አይሰጠኝም ለማለት ጊዜ ይወስዳል ብለዋል። አሁን በተናጠል እየሰራን ነው፣ በጊዜ ሂደት መተሳሰር ስለሚፈጠር ተግባራዊ ይደረጋል ሲሉም ገልጸዋል። የዲጂታል የብሔራዊ መታወቂያ አስገዳጅ የሚሆነው ከአገልግሎቶች ጋር ሲያያዝና ከሲስተም ጋር ሲገናኝ እንደሚሆን ጠቁመዋል። ዲጂታል የብሔራዊ መታወቂያን ከአገልግሎቶች ጋር እንዲተሳሰር በማድረግ አገልግሎት ሰጪው በዲጂታል የብሔራዊ መታወቂያ ብቻ አገልግሎት እንደሚሰጥ ሊያስገድድ ይችላል ተብሏል። የዲጂታል የብሔራዊ መታወቂያ ባለበት በስልክ ደውሎ ማጭበርበር፣ ማስፈራራትና ዛቻ ማድረስ አይቻልም ተብሏል። ብሔራዊ ባንክ ከጥቂት ጊዜ በኋላ የባንክ አካውንት ለመክፈት የዲጂታል የብሔራዊ መታወቂያ መያዝን አስገዳጅ እንደሚያደርግም አስታውቋል ተብሏል። ወደፊት ሲም ካርድም ለማውጣት የዲጂታል ብሔራዊ መታወቂያ አስገዳጅ ሆኖ ይቀርባል መባሉን ሰምተናል። ይህ ግን የሚሆነው አብዛኛው ሕዝብ የዲጂታል የብሔራዊ መታወቂያ ሲወስድ መሆኑ ታውቋል። ሲም ካርድንም ከዲጂታል የብሔራዊ መታወቂያ ጋር ማያያዝ ግዴታ የሚሆንበት ጊዜ እንደሚመጣ አቶ ዮዳሄ ተናግረዋል። ለጊዜው አሰራሩ ከቴሌኮም ጋር መያያዝ በመጀመሩ አሁን ዲጂታል የብሔራዊ መታወቂያ በመያዝ ብቻ ሲም ካርድ ማውጣት አስገዳጅ ባልሆነበት ሁኔታ መጀመሩ ተገልጿል። ብዙዎች በቀበሌ መታወቂያና በብሔራዊ መታወቂያ መካከል ያለውን ልዩነት ባለመረዳት ለአንዱ ብቻ የመመዝገብ ሁኔታ መኖሩን ደግሞ የአዲስ አበባ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ ተናግረዋል። ሆኖም ዳይሬክተሩ እንደገለጹት ከሆነ በብሔራዊ መታወቂያና በቀበሌ መታወቂያ መካከል ልዩነት አለ። ብሔራዊ መታወቂያ አንድ ሰው በሀገሪቱ ውስጥ መኖሩ የሚለይበትና የራሱን ቁጥር የሚያገኝበት መሆኑን አቶ ዮናስ ተናግረዋል። የሚሰጠው ቁጥር ያንን ሰው ከሌሎች በመለየትና የግለሰቡን መረጃዎች በመያዝ ከተለያዩ ተቋማት አገልግሎቶች ጋር የሚያስተሳስር መሆኑንም አንስተዋል። የቀበሌ መታወቂያ ደግሞ አንድ ሰው በአንድ ቀበሌ ውስጥ በመኖሩ ብቻ የሚሰጠው
የነዋሪነት መታወቂያ ነው ብለዋል። በተሰጠው መታወቂያም የከተማዋንና የሚኖርበትን ቀበሌ አገልግሎት የሚያገኝበት ፈቃድ መሆኑን ገልጸዋል። ሁለቱ መታወቂያዎች እርስ በርስ ሊናበቡ ቢችሉም ግን አንዱ አንዱን ሊተካ አይችልም ሲሉ አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።